ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ዛሬ የምንገኘው በመጋቢ ዮሐንስ ባሰና ቤት ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን የወጣቶች አገልግሎት በወጣቶች አገልግሎት ውስጥ ያለፉትን አገልጋዮችን የመጎብኘት የመጠየቅ በዓል አብሮ የማክበር እንዲሁም ወቅና የመስጠት ፕሮግራም እቅድ ይዞ እየተንቀሳቀሰ ይገኛል። ይህም ዛሬ በመጋቢ ዮሐንስ ባሰና ቤት የምናደርገው ፕሮግራም የዚህ ያቀዱ አንዱ አካል ነው። ዓላማችንም መጋቢ ዮሐንስ ባሰና ባሳለፉበት ያገልግሎት ዘመን ላይ የነበራቸውን ቆይታ የነበራቸውን መልካም አጋጣሚ እንዲሁም ያበረከቱትን አስተዋጽኦ መጠየቅ ነው። ቤተሰቦቻቸውንም መጎብኘት ነው ማለት ነው። ስለዚህ የኢትዮጵያ ቃለ ሕይወት ቤተክርስቲያን የመጀመሪያ የወጣቶች አገልግሎት የመጀመሪያ አስተባባሪ ናቸው። መጋቢ ዮሐንስ ባሰና የዛሬ 49 ዓመት በፊት መጋቢ ሆነው አስተባባሪ ሆነው የወጣቶችን አገልግሎት መርተዋል ማለት ነው። ስለዚህ ያገር አቀፍ ወጣቶችን በመወከል እኛ በዚህ ተገኝተናል ከነሱ ጋር በአለን ለማክበር እውቅና ለመስጠት እና መሰግናለን ለማለት ደግሞ በዚህ ተገኝተናል። ዛሬ የሚኖረን ፕሮግራም የቃለ መጠይቅ ፕሮግራም ይኖረናል። የዳቦ የኬክ ቆረሳ ጋቢ የማልበስ ፕሮግራም ይኖረናል። የእግዚአብሔርን ቃል አብረን እንከፋፈላለን እንመሰጋገናለን። አብራችሁን እንድትሆኑ እንጋብዛለን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እዚህ በመቀጠል የወላይታ ቀጠና ዋና ጸሐፊ ሆኑት አቶ አብርሃም ቦታ ወደዚህ መጥተው ፕሮግራሙን በጸሎት ይከፍቱልናል። ከዚያ በመቀጠል የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ ሆኑት ዶክተር ኤርሚያስ ማሞ የእግዚአብሔርን ቃል ያካፍሉናል። እግዚአብሔር አምላካችን ሆይ ስለዚህ ድንቅ ጊዜ በጌታ በኢየሱስ ክርስቶስም እናመሰግናለን። ክብር በኢየሱስ ክርስቶስም ለስም ይሁን። የ49 ዓመት የአገልግሎት ጉዞ በአገር አቀፍ ወጣቶች አገልግሎት በጅምር ያገለገሉ አገልጋይ ጋር ከዚህ ቤተሰብ ጋር አብረን እንድንሆን በጌታ በኢየሱስ ክርስቶስም በሕይወት አኑረህ ጊዜ ስለሰጠህን በኢየሱስም ተባረክ። በዚህ ፕሮግራም ያሰቡ ያዘጋጁ በጌታ በኢየሱስ ክርስቶስም እየተባረኩ ይሁኑ። ይሄ መንፈስ ደግሞ በጌታ በኢየሱስ ክርስቶስም ይቀጥል። እግዚአብሔር እነዚህን አገልጋዮችን መሪዎችን በኢየሱስ ክርስቶስም ባርካቸው። ይሄን ቤት በጌታ በኢየሱስ ክርስቶስም እስከ ዘለቀታ ባርካቸው። ስለነበረን መልካም ጊዜ ለስሜ ክብር ይሁን። እስከ ፍጻመ መገኘት ይሰማን። እናመሰግናለን አባታችን ነህ በኢየሱስም። የእግዚአብሔር አምላካችን ስም የተባረከ ይሁን። በሀገር ውስጥም ከሀገር ውጭም ላላችሁ ይህን ፕሮግራም ለምትከታተሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ ደግሞ በጣም አሜን። ዛሬ ደግሞ በጣም ለየት ያለ ጊዜ ነው። እኛ ሁላችን በጣም ደስ ብሎን ነው በዚህ ስፍራ የምናከብረው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች የወጣቶችን አገልግሎት ጅማሬ በማንሳትና ለትውልዱ እንዴት እግዚአብሔር ረቶን ከትውልድ ትውልድ ተሸጋግሮ ዛሬ የወንጌል አገልግሎት የወጣቶች አገልግሎት እዚህ እንደደረሰ ጋሽንም አብረው ቃለ መጠይቅ ለመጠየቅ በዚህ በመገኘታችን እኔም ደግሞ በዚህ ስፍራ ለመገኘት እድል በማግኘቴ በጣም ደስ ብሎኛል። የጌታ የአምላካችን ስም የተባረከ ይሁን። አንዱ እንግዲህ እግዚአብሔር የቃለ ሕይወት ቤተክርስቲያንን ከባረከበት በረከት
አንዱ አባቶች ያሉባት ሚያሳድጉን ሚመክሩን ሚገስጡን አጣጫ ሚያሳዩን አባቶች ስላሉ ጌታን ስለዚህ ቤተክርስቲያን እናመሰግናለን። በኢትዮጵያ ቤተክርስቲያንም እግዚአብሔር አባቶችን ስለሰጠን የሚመክሩ ትውልዱ ወዲህና ወዲህ እንዳይዛነፍ አካሄዱ እንዳይቸጋገር ጌታ ይረዳቸው ሰዎች ስላሉ ጋሸም ከነዚህ መሐከል አንዱ ስለሆነ የጌታ ያምላካችንን ስም እናመሰግናለን። እኔ በዚህ ጊዜ በተለይ ማገልግሎትን ስናስብ ሐዋርያው ጳውሎስ ለጢሞቴዎስ ከተናገረው ሁለተኛ ጢሞቴዎስ ምዕራፍ 2 ከአንድ ጀምሮ ያለውን ሐሳብ ጥቂት ሐሳብ በዚህ ጊዜ እንከፋፈላለን። በተለይ ወጣቶች ትውልድ በዚህ ጊዜ ያጋጠመው ባለው ተግዳሮት ምክንያት እግዚአብሔር አባቶችን እንዴት ረድቶ እዚህ እንዳደረሰና እንዴት እነሱ ደግሞ ለታመኑ ሰዎች እንዳስረከቡ እኛ ደግሞ በታማኝነት ለታመኑ ሰዎች እንዴት ማስረከብ እንደሚገባን እንድናስብ የሚረዳን ሐሳብ ላካፍላችሁ ፈልጋለሁ። ስፍራውን በጌታ ስም አነባለሁ። ጳውሎስ ለጢሞቴዎስ እንደዚህ ይላል፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር ምዕራፍ 2 ከቁጥር 1 ጀምሮ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ለሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አድራስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብርሃም መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ተላል በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጫወታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የሚለውን ተመልከት። ጌታን በነገር ሁሉ ማስተዋል ይስጥ። ክብር ለጌታ ይሁን። እንግዲህ ይሄ የወንጌል ሐሳብ ዛሬ ትውልድን ተሻግሮ እንዴት መጣ ብለን ወደኋላ ስንመለከት ጳውሎስ ለጢሞቴዎስ እየተናገረ ያለው በክርስቶስ ኢየሱስ ባለው ጸጋ በርታ። ይሄ ጸጋ እኮ ከዚህ በፊት ለኛ ያስተላለፉ ሰዎች ነበሩ፣ ለኛ የተናገሩ ሰዎች ነበሩ፣ እኛን ያበረታቱ ይደግፉ የነበሩ አይዟችሁ ይሉ የነበሩ እነ ጳውሎስን እነ በርናባስ ናቸው። አይዞህ ብለው እንዲያገለግል ያበረታቱት ጳውሎስ ደግሞ ለጢሞቴዎስ እንዲያደርስ የረዳቸው ብዙዎች የመሰከሩለት ከኔም ደግሞ የሰማኸውን ብዙ ምስክርነት ከፊታችን አለ። ጳውሎስ ደግሞ አለ፣ ከዚያ ደግሞ ጢሞቴዎስ ደግሞ ለታመኑ ሰዎች አደራ እንዲሰጥ ጳውሎስ ያሳስበዋል። በቃሌት ቤተክርስቲያን ብዙ ዋጋ ከፈሉ ሰዎች አሉ። ይሄ መሰረት ትልቅ እግዚአብሔርን የምናከብርበት መሰረት ነው። ትውልዱ መማር ያለበት እኛ እግዚአብሔር በአባቶቻችን በመሰረተው መሰረት ላይ እንደቆምን እነሱ ለታመኑ ሰዎች አደራ ሰጥተው እንዳለፉ እኛም ደግሞ ለሚመጡ ለትውልድ ለታመኑ ሰዎች ይህን አገልግሎት የማስረከብ አደራ የመስጠት ስራ እንደሚጠበቅብን ነው የሚያሳየው። ነጋሼ በነበሩበት ጊዜው እንደዚህ አልነበረም፣ ተግዳሮቱም እንደዚህ አልነበረም። በዘመን የሚመጣ ተግዳሮት የተለያየ ነው። እነሱ ይመጣባቸው የነበረው ጫና ከተለያየ አቅጣጫ ነበር። ምናልባት በዚህ ጊዜ ተመሳሳይ ላይሆን ይችላል፣ ግን በእነሱ ዘመን የነበረውን ጫና ተቋቁመው የቤተ ክርስቲያን አገልግሎት ሳይስተጓጎል ዛሬ ወደ ደረስንበት ጌታ አድርሶናል። የጌታ ስም የተባረከ ይሁን። ስለ አገልግሎት ስናስብ የዛሬን ብቻ አይደለም ማሰብ ያለብን፣ የነገንም ከፊት ከኋላ ደግሞ የመጣውን ታሪክ ደግሞ ማሰብ አለብን። ዛሬንን ፕሮግራም የምትከታተሉ ወጣቶች በዚህ ጊዜ ማሳሰብ የሚፈልገው ነገር ከአባቶች የመማር አባቶችን የማድመጥ አባቶችን የመስማት እግዚአብሔር እንዴት ረዳችሁ። ዛሬም በሚኖረው ምስክርነት ከጋሸ ህይወት ብዙ ነገር እንማራለን። ጳውሎስ ከመሰከሩለት ስለ ጌታ ስለ ኢየሱስ ከመሰከሩ ሰዎች ሰምቶ እሱ በአገልግሎቱ ጸንቶ ለጢሞቴዎስ ደግሞ እንደዚህ ባለ መንገድ እንድትጸና ብሎ እያሳሰበ እንዳለ
نعم دعوة بيت كرسيانا أчин أما ديونو خيابير يتكلاتجو الناتوچنا باتوچ بس يا مكارا زمن يتوبيا بيت كرسيان مچم يالفة تجبت يا مكارا زمن يتألي فتنا الله كزيه ألفا وطة دعمون دعنا بدر كيزه خيابير يللم يمل فلسفنا بنا بربت بس يهان كيزه يانن هلو تشاغرو وده زاري زمن خيابير رتواچو الزيه درسنا لنا سلاب باتوچاچن خيابير بنسو سلسرعو بنغاشي اغزابير سلسرعو سلاغل قلوتا اتشن بيتا كريسيان اغزابير ياسفا بنسو زمن من البات يوتاتوش كتر سنتن دهونا اناوكم زاري ببزو ميليان يمي قطر وطاتوشن اغزابير لبيتا كريسيان ستوال يغي تاسم يتبارك ايخون انجري باولوس لتيموتيوس بانتا زمن لليلة لتامنو سووش اسكت تاسرك درس سراي تبك بحال اندو وطاتر هنا بكرة لما كبرت زكاة إجيم ما يصير أباتو تشين إجيم يسات أشون أجر نبر بزول إلى أمراج إنديو سدو إيه مكوا الله بزيم مكوا منقد بتر إنديه كوا بتارك أمراج وتفتوه اللهم بزوا أمراج ما كلكن جيتا إشال الله بلو يجيتا وتادر هنا وجيتان الداعلة قالوا زارم تولد هوي يكزي أبيرين كالسم بزوا أمراج اللي هون يجلا كجيتا بيت مياس وطا بزو يتشالة ممثل يمياب لچ اللچ لهيوت يماي هون جن بزو يمي مارك نگر بزي زمن لنوري چلال جن اند وطا در مكران لمقبل يتزاقات جن اند نهوني جيتاك علي اساس بنال ببزو دي كاموست فري اند افرو دقموم فري اچو يميتاي اند هنا فلاتشنم يمين مسكرون سلازي تولد هوي زيابير بفتاتشن ياسكمت عاتشون مريوش عقل قاوش يقدمو عباتوشن مسكرنت لناي قبال إنيام إهنين عقل قلوت ساتشو ناليلوش يقدمو تاقل قاوش لتولد إهنين عقل قلوت استلال فولت عدرا يساتو اندامتو إنيام دقومو بزمن عاتشن واقا كفلن اندى يسوس كرسوس بقوت تادر በሚገባ ታግለን እንደ ትክክለኛ ጌታን እንደሚፈራ ሰው አገልግሎታችን እንደ እግዚአብሔር ቃል ሆኖ ደግሞ ዋጋ ከፍለን መስዋዕትነት ከፍለን ደክመን እንደ ገበሬ ፍሬ ለማብላት የምንተጋ እንድንሆን ጌታ በቃሉ ያሳስበናል እንግዲህ ይህንን ፕሮግራም ትከታተሉ በዚህ በበዓል ጊዜ ጌታ ኢየሱስን እርሱን ወደዚህ ምድር መምጣት سناسبنا اغزابيرين سناكبر ما سب ياللبن اغزابير بزورياتشن ياسكمت اچون اعمادي هونو اند دمنا بزورياتشن يكببو سوچن يايين كنسو يتمار انيام دقمو اغزياتشن درسو لميكت لو تولد اسكننا شغاقر دس مكفل يميقبابت واغان دي كفل بتك كلنيا منغد تاغلن جيتان اكبران اغل قلو تاچن اندنج عرس ጌታ ይርዳን እግዚአብሔር አባቶቻችንን ባርኮ ዝህ እንዳደረሰ የቀረውንም የጋሸንም የቴንም የቀረውን ህይወት እግዚአብሔር ይባርክላችሁ ደግሞ እኛም ትውልድ በዚህ በሰማነው ቃል እግዚአብሔርን እየፈራን በታማኝነት ጌታ እንድናገለግል እግዚአብሔር ይርዳን አሜን ጌታ ይባርካችሁ የተወደዳችሁ ተመልካቾቻችን የእግዚአብሔር ሰላም እና ጸጋ ለእናንተ ይሁን ይህ በህይወት ቲቪ የሚቀርብላችሁ በኢትዮጵያ ቃለዎት ቤተክርስቲያን ወጣቶች አገልግሎት ተዘጋጅቶ የሚቀርብላችሁ ወጣት ለወንጌል አላማ የተሰኘ ፕሮግራማችን ነው እንኳን ለ2016 ዓመተ ምህረት የክርስቶስ ኢየሱስ ልደት መታሰቢያ በዓል በሰላም አደረሳችሁ ማለት እንወዳለን ዛሬ የክርስቶስ ኢየሱስን የልደት መታሰቢያ ምክንያት በማድረግ በኢትዮጵያ ቃለዎት ቤተክርስቲያን የወጣቶች አገልግሎት ታሪክ የመጀመሪያው አስተባባሪ በሆኑት እጅግ በመንወዳቸው በክቡር ዶክተር መጋቢ ዮሐንስ ባሰና መኖሪያ ቤት ነው የምንገኘው ቅሳቸው ጋራ ጥሩ ጊዜ እንደምናሳልፍ ተስፋ አድርጋለሁ የተወሰኑ ጥያቄዎች ለሳቸው አለኝ እንድትከታተሉን በጌታ ፍቅር ጠይቃችኋለሁ ክቡር ዶክተር መጋቢ ዮሐንስ ባሰናና
ባለቤታቸው ወይዘሮ ብርሃነሽ ቦረና አሉ። በመኖሪያ ቤታቸው ነው የምንገኘው። በመጀመሪያ ስላደረጉልን አቀባበል ስለችሮታችሁ እግዚአብሔር አብስተው ይባርካችሁ ማለት እንወዳለን። እኔ በአሁኑ ሰዓት የኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት አስተባባሪ ነኝ። በቤተክርስቲያናችን ታሪክ በወጣቶች አገልግሎት የመጀመሪያው አስተባባሪ የሆኑትን መጋቢ ዮሐንስን በቤታቸው በማግኘቴ በጣም ትልቅ ደስታና ኩራት ይሰማኛል። የተወሰኑ ጥያቄዎች ይኖሩኛል ለሳቸው። የመጀመሪያው መጋቢ ዮሐንስ የሚታወቁ ናቸው፣ አዲስ እንግዳ አይደሉም። ነገር ግን ለቴሌቪዥን ፕሮግራም ተከታታዮቻችን ስለ እድገቶት እና ስለ የተወለዱ የታደጉ የሚለውን የልጅነት ጊዜውን አጠራ አድርገው ይንገሩን። ያ በጣም አመሰግናለሁ፣ እግዚአብሔርን አከብራለሁ። በዚህ በኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት ለመጀመሪያ ጊዜ ከኔ ጋር አብረው የነበሩ የኮሚቴ አባላት የነበሩ የተወሰኑ ወገኖች ወደሚወዱት ጌታ ሄደዋል። አስታውሳለሁ ዛሬ በሕይወት ኖሬ ሲጠየቅ ወንድሜን ወንጌላዊ ሽመልስ ወዳጆን፣ ወንድሜን ሰለሞን በየነን፣ ወንድሜን ተሾመ ኃይለን፣ በጌታ የምንወዳቸው ሌሎችም በየ ያን ጊዜ አውራጃ ይባል ነበር፣ በአውራጃ ደረጃ ይመሩ ነበሩ። የተወሰኑት ወደ አምላካቸው ተሸኝተዋል። እኔ ግን በሕይወት ኖሬ ሊጠየቅ ይህንን መልስ ሊሰጥ በመቻሌ ከአእምሮ በላይ የሆነ ነገር እየተሰማኝ ነው። የማመሰግነው ክብር ለጌታ ይሁን። የተወለድኩት 1940 ዓመተ ምሕረት ጾም ፍቺ ቀን ስላሉ ተቆጥሮ የሚታየው ሚያዝያ 23 ቀን ነው። 1940 ዓመተ ምሕረት ሚያዝያ 23 ቀን ነው የተወለድኩት። ይሄ ታይሳስ 15 ያ ጌታን ያገኘሁበት ቀን የቆይ ትውልድ ይህንን ይመስላል። የት ነው የተወለዱት? በወላይታ አውራጃ ያን ጊዜ የነበረው አጠራር በቦሎሶ ሶሬ ወረዳ ወርሙማ ተብሎ በሚታወቅ ቀበሌ ገበሬ ማህበር ውስጥ ነው የተወለድኩት። እሺ፣ እግዚአብሔር የተመሰገነ ይሁን። የቅድመ ወንጌል ህይወቶት ምን ይመስል ነበረ? ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ከመቀበሎ በፊት የእርሶ የቤተሰቦ ህይወት ምን ይመስል ነበር? ጌታ ኢየሱስ ክርስቶስን መቼ እንደ ግል አዳኝ አድርገው ተቀበሉ? እስቲ እሱን ነገር ይንገሩን። አባቴ ሳያምን እናቴ በትዳር ውስጥ ሆና ብቻዋን ጌታ ኢየሱስን እንደተቀበለች የተወሰኑ ጊዜያትን በትዳራቸው አንድ ሆነው በሃይማኖት ጉዳይ ተለያይተው ጌታን ተቀብላ የኖረች እናት የነን ተከታይ እህትን ስትወልድ በወሊድ ስቃይ ነው የሞተችው እና አባቴ ከጌታ ውጪ ነበር። በእንጀራ እናቶች እጅ ነው ያደግኩት። አስተዳደገ በጌታ ታምር እንጂ እንጀራ እናቶች ተፈራርቀውብኛል፣ ኮርኩመውኛል። ብዙ ስቃይ መከራ ፍዳ በላሁ ማለት ማጋነን አይደለምና በዛ አይነት ሁኔታ ነው ያደግኩት። ያው በማያምን ቤተሰብ ውስጥ በማደገ ከነሱ ጋር ይጠጣ ነበር፣ አልኮል ነክ ነገሮችን ይጠጣ ነበር፣ ይሰክር ነበር፣ ይጨፍር ነበር፣ በአካባቢ ባህል ይሸልል ነበር፣ የጎሳዎችን ስም ከፍ የሚያደርግ የሚመስል ነገር። በዛ ውስጥ ነው ያደግኩት። ትምህርት ሳልማር ፊደል ሳልቆጥር 20 ዓመት እድሜ ድረስ ኖር ያለው። በ20ኛው ዓመቴ ይህችን እህት ጌታ ፈቅዶ በትዳር አንድ ሆንንና አገኘኋት። ከጌታ ውጭ ማለት ነው፣ እሷም ሳታምን እኔም ሳላምን። ከዛ በኋላ ነው ሀሁ ብዬ ፊደል የቆጠርኩት እና ይህንን ይመስላል አስተዳደገም። ከዛ በኋላ ጌታን ካገኘው በኋላ ፊደል ቆጥሬ ቀለም ትምህርት ቤትን ጎብቼ መጸዱስ ትምህርት ቤትን ማታ ያኛውን ትምህርት ቤት ይሄኛውን ስቀጥል
لاجل غلوت راسل لما زجاجت ميشالين مكرا يدرك نورالو الشبات امنا مسجنا لن جيتا يسوس كرستوس ان دجل لدعني ودرجتك ابو باتنك انا ماتمرات يستاوسالو شين باترو بدم اسرزت اني سلسا امتمرات جيتا لتا عرب كمشيتو عند ساعات የታይሱስን ድግላ አደኝ ተቀብዩአለሁ ሰው ሰብኮ አይደለም በፕሮግራም ተካፍዬ ሰምቼ አይደለም በከባድ ህመም ተይዤ ሞተ ተብሎ ያለቀሱ ባጠገበ የሷ ድምጽ ይሰማኝ ነበርና የሞትኩ ይመስለኛል ራሴን ሳትኩ ሰው ያለቀሰ ነበር ይሄ موچه علال کوم لیبل ایلنیا چوهت ادلم گن گم گمتا یزو لکسو نبر ሁለት بسو اکال یتگلتو ملائک مسای نگروچ قنی اجن نا گرا اجن کندن یو یزو یزو یگوازو نبر ودلای ودلای هیوا وست یدرسنی مسلینیا ان كيفيت لفيته كروك ودزي يمتا ياله بتام يميامر نچ لبس يلبسه سو مساي فيت لفيت اسكن گاچ درس اندزي فيته قومه وديتن متيدواله وديتن دميد علو كم ولكو ساتاو وديتن متيدواله نزينا چو موستو مينجي ني ادلهو مالكو በፈቃደ አይደለም አልኩ ከዚህ መልሳለሁ በነታምናለ አለ በነታምናለ ስለ ልክ እንዳሁን አሰቡ ሱማን እንደሆነ አውቀ ያምናለሁ ይላልው ብየ ዝም አልኩ የነዚህ መታገበውና ከዚህ መልሳለሁ በእግዚአብሔር ታምናለ አለ አሁን አትክድም አልክድም አትተውም አልተውም ታገለግለኛለ አሁን ባታምን በምድር ላይ እንደማትቆይ እወቅ እሺ ለከቁት አላቸው ከመቀዝበት ተናደው እንደ ኳስ ወረወሩኝ አለቀልኝ ጠፋው ጠፋው የሚል ይመስለኝ ነበርና ወደ ምረት በነፍስ መጣው መሰለኝ ድምፅን ዝቅ ባለ ድምፅ ሰዎች ወደ ሰማይ ሲሄድ እንዲ አገኝቶኝ አሳምኖኝ ለቀቀኝ አልኩት አባቴ ይቃል ያለ ድምጽ አለው ስሉ አይደለም ቅዠት አይደለም አመኛለሁ አልኩ ሰም ደሳላት ሰውሉ ተረጋጋ ወዲያውኑ እሺ እኔ አሁን ጌታን ተቀብያለሁ አማኞችን ጥሩልኝ ለኔ ይጸልዩልኝ አልኩት የኛ ቤተሰብ እምነት የማይወዱ ናቸው ስለዚህ እዚህ ምሽት ደግሞ ወደ እንትና ቤት ማን ሄዶ ሰውን ይጠራል ብሎ ያንተ ጉዳይ ነው እንዳምን ከደራሉ አደርኩ በመቀጠለው ቀን አማኞች መጡ ደስ አላቸው ጸለዩልኝ ግን በጭራሽ የማምን አልመሰላቸው ይሄንን ሁሉ አይቲቶ አለማይነትን ዘመዶች ሁሉ የኛን ስም የዛራችን ስም የሚያስጠራ ልጅ ተወለደልን ይሉ ነበር ያመላከቁኝ ነበር ስለዚህ አላመኑ ግን የበረታው እንዲህ ጌታ ጸጋው ነበዛል ይሄ ነው ማመንም ወደ ጌታ መምጣት በዚህ መልኩ ነው በጣም ደስ ይላል እግዚአብሔር ስም የተመሰገነ ይሁን ከዚህ በመቀጠል ለመጠየቀው ጥያቄ ከአገልግሎት ጋራ የሚያያዝ ነው እንዴት ነው ወደ ሙሉ ጊዜ አገልግሎት የመጣው ከመቼ ጀምሮ ነው ጌታ ኢየሱስ ክርስቶስን በሙሉ ጊዜውት ማገልገል የጀመሩት የመጀመሪያዎቹ ያገልግሎት ዝታውት ምን ይመስላል የሚገርም ነው ለአገልግሎት አዲግ ብቃት ኖሮኝ ብቻ አይደለም በጌታ ጸጋ ጌታን እንዳገኘው በአምስተኛው ይሁድ በወላይተኛ ባይል መዝሙር ባንድ ስራ ርሻ ስራ ሰርተው ለእረፍት ለቡና እረፍት ተቀምጠው ባሉ ሰዎች ፊት ቆሜ መዝሙር ዘመርኩ ሰው ተደነቀ
ببيت كريستيانو كومولو مزامر تولو يتأمك تبلو ودي الليلة كفل ما يرغوستو أتمكوني أستمكوني أقل قلوتني جمر كتبو على يمي تيك بيت بيسلوني لا تكالي لونا بمزمور نوم أقل قل جمر كتب ينجدوشين إقربة ما تبنو جمر كتب كزكي تنيا أقل قلوت نوم يا جمر كتب وطعم دسي ملي ሁለት ወንዝ ተሻግረን ነው በተክርስቲያናችን እንሳተፍ የነበረው ክራንት ኮንትሮሎች ይመጣሉ ይባላል በዚያን ጊዜ የልማት ነገር በቤተክርስቲያን ከመንግስት በፊት እንደ ተንቀሳቀሰ ያቃለው እኛ ጋር ያንዳንዱ ጓሮ ይታይ ነበር የሚያዩ ማይበር የተወከሉ ክፍሎች ይመጣሉ ተብሎ ጸሎት ቤት ሰማንና ለእንግዶቹ ቡና ለማፍላት إنشت هياس فلقا لحملة ورنو ماني إنشت يامت أهل ماني فلت أهل سلو إنه إنه إنيالكو إنه إنشت أهل برهم ببيتك بيت يجي ساترا مساي بمددا إنشت يقومي أهل إسو أفرشي ساترا ون كغرقدا غار أسد قفة فلقشي يعني إنشت تشكمي كولت ونز مجرشا لأي بالو بيت كريسيانا چن እንግዳን ያስተናገዱበት እስከ ዛሬ የሚነገር ታሪክ ነው። ቤት ጓታይን ሁሉ አጋልጬ ባለቤት ለዚህ ፈቃደኛ ነበረች። እግዚአብሔርን እንግዳ በመቀበል ጌታ ይባርከናል በሚል። ስለዚህ አገልግሎት ከትንሽ አገልግሎት ተነስቶ እየጨመረ ይመጣ ነበር። አንጋዳ የኔ አጥቢያ ነው። አንጋዳ ዮሐንስ እየተባልኩ يزمر نبر انكالوسا يوانس بال با 10 بيت كريستيان يا مايبر وست يزمر نبر بعد ما انشو يو اي اد ما انشو يوانس يكفل مايبر يوانس يا ولايتا يوانس يا ولايتا هو يوانس قتلوا يا ايتوبيا يوانس تبالكو يلاكل كذا جمر يا صدق يا صدق امتى اغزامر وند وردل የእግዚአብሔር ስም የተመሰገነ ይሁን በጣም የሚገርም መስከረነት ነው አባቶችን ማክበር አገልግሎትን ከስር መጀመርን ከርሶና ከርሶ ተወለድ ብዙ ነው ምንማረው ምናልባት አንድ አጭር ጥያቄ ከዚህ ጋር አያይዤ መጠየቆት የባህል መዝሙር በመዘመር በወላይታ ውስጥ ይታወቁ እንደነበረ ሰምቻለሁና ስለሱ ስንሽ እንገሩን አው ይባል ነበር ነው አሁን ዘማሪ ነኝ ትርጉሙን ስለማታውቁ እንጂ ኢሂዳ ወሰናጊኒዳ ቀማጋላ ሳንዝነናን ሄሚያ ተሰሄሚኒዳ እስከዛሬ የመጣ ነው እርሱ ተብቆን ነው እሱ እረኛ ሆኖ ነው በብርካታችን በብልሃታችን አልመጣንም መከራ ጠፍቶ አይደለም ጌታ ኢየሱስ በተአምራዊ አሰራሩ ምርቶ አመጣኝ ብዬ ዘምራለሁ ትናንትና ሲዘምር እኔ ድሮ የሚመቸኝ እያለቀስኩ ነው ዝም ብሎ ድምጽ ስላለ አይደል እዚህ ልጆች ትናንትና አይቷለሁ ስለ ከጉባኤው እጅግ የበዛ ህዝብ እያለቀስ ነበር እኔ ድሮ መዝሙር አስቦ አብዘኛው ኪስ ውስጥ የከተተ ከቦርሳ ውስጥ ሶፍት ያወጣ ነበር የተሰማኝ ነው ውስጤ እና ድሮ ከመዘምራቸው መዝሙሮች አንዱ ሌላ ያን ጌታን እንዳገኘው ተናየስ ኢየሱስ ሳይቆይ ተናየስ ሰሉአካው ታግድ ማርያም ይፈየለትዮ ከታታይዲ በራቲያ ግደን ዝንዶ ጋ ኮፒዮ ተናየስ ያስለቅሰኛል ይልቁ ያለቀስኩ አሁንም ይቃጠኛል የሰማይ መላእክት ከሚሰግዱለት ስፍራ ወደዚህ ምድር ወርዶ ራስን ማስተጋበትን ቦታ አጣው ያለውን ሳስብ በሚል ነው ይንን ይመስል ነበር መዝሙሩ ያ በጣም ግሩም ነው
እኔ ቋንቋውን ባላቀውም እኔንም በጣም እየነካኝ ነው የአባቶቻችን ዘመን ዝማሬ በጣም ከመጽሐፍ ቅዱስ ጋር የተያያዘ ነው ስለ ጌታ ፍቅር የሆነ ነው እግዚአብሔርን ለዚህ ደግመን ደጋግመን እናመሰግናለን ለወጣቱ ትውልድ ማስተላለፍ ፈልገው መልእክት እኔ እንኳን በጣም ትንሽ ልጅ ሆኜ ደርሼበታለሁ ይዘመር ነበር የባህል መዝሙር ለምን እንደቀረ አላቅም ይሄ እንዲያንሰራራ ይሄ የመዝሙር ስታይል እንዲመጣ ሰዎች ቀጥታ የእግዚአብሔርን ቃል በዚህ መልክ እንዲያገኙት መልእክቴን ማስተላለፍ ፈልጋለሁ ብዙ ተምረናል ብዙ ድሎች አሉን ስለዚህ ያንን መልካም ዘመን ደሞ እንድናመጣ አደራ ማለት እወዳለሁ የሚቀጥለው ጥያቄ እርሶንም ወይዘሮ ብርሃነሽንም የሚመለከት ነው ስለ ትዳር እናውራ እግዚአብሔር በረጅም አመት ዳር እንደባረካችሁ እናውቃለንና ስለ ትዳር ህይወቶ እስቲ ሁለታችሁም አጫውቱን መቼ ነው ትዳር የመሰረታችሁት ምን ያክል ልጆች ወለዳችሁ ምን ያክል አመት በትዳር ቆያችሁ ስለ ትዳር አጠቃላይ ህይወት እስቲ ይንገሩን ወደ ጋብቻ ከመምጣታችን በፊት የመጣናውም እኮ ከጌታ ውጪ ነው ቅድም ጠቅሻለሁ ከጌታ ውጪ ዓለማዊ ነበርኩና የሷን ልብ ሊበላ የቻልኩት በዘፈንና በሽለላ ነው ቤታችን ቅርብ ለቅርብ ነው ስለዚህ አንድ ከፍቶቻችንን የምንጠብቅበት ሜዳ ከነሱ በስተማደው በኩል ነው በየ 15 ቀን ከብት እንጠብቅ ነበር ውዴ ባላልና ድምጽን አሰማታለሁ የነን ድምጽ በቤቷ በእናቷ ቤት ሆና ተሰማና አንድ 3 2 ጓደኞች አሏት ወደ ወንዝ ጠጋ ትላለች የነን ድምጽ ልትሰማ እና በዚህ አይነት ሁኔታ እጅግ በጣም እንዋደድ ነበር በዚህ አይነት ሁኔታ አልቀጠለም እሷ ልታገባኝ ፈቃደኛ ስትሆን ወላጆቿ እንድንጋባ አልፈቀዱም እሷን ሊሰጡ ለምን በከብት በብልጽግና የተሻለ ኑሮ እነሱ ይኖራሉ እነሱ ቤተሰብ ከኛ ቤተሰብ መካባቴ አባቶ ስለዚህ በሀብት ከኛ ጋር አይመጣጠንም ስለዚህ ምን ልትበይ ነው ምን የትኛው ቅቤ የትኛው ወተት እንደዚህ ይመስለኛል ብለው እንዳታገባኝ እንድትቃወም ይለዋታል እሷ ልትቃወም አልቻለችም ስለዚህ በኋላ የወላጆች ስለሆኑ ከለከሉ አባቴ ለአራተኛ ጊዜ ልመና ሄደው በአራተኛው ጊዜ አንሰጥም ቅርብ ዝምድና ስላለ እኛ ጋር አይፈቀድም እንደዚህ ቅርብ ዝምድና ካለ ብለው አሉ እሷ ደግሞ ምንም ዝምድና የለንም ወደዋለሁ አገባዋለሁ አለች አታገብም ብሎ ስሉ እኔ ደግሞ እሷ እቤት እያለች ሌላ ልጃገረድ ካላገባው ወንድ አይደለሁም ብዬ የእሷ መውደዱንም ግምት ውስጥ አላስገባም ያኔ በልጃገረድነቷ እንደሚወዳት ዛሬም እወዳታለሁ በእውነት ምክንያቱም አንድ ሻሽ የምገዛበት ገንዘብ አልወሰደችም ከኔ አንድ ነገር ሳትወስድ እንዲሁ በፈቃዷ መጣች ውሎ ሲያድር ታሪክ ተገለበጠና እኛ እነሱ የምንተርፍ ሰዎች ሆነ እነሱ ለቤተሰቡ የምንተርፍ ሆነ ለሚያስፈልገው ሁሉ በጎናቸው የምንቆም ሆነ ስቲል ነው ወንድሟ አንዳለ ናል እህቶቹ አሉ እስከ ዛሬ ድረስ የምንተርፍ ሰዎች አድርጎናል እግዚአብሔር ለወጣቶች ሁሉ የሚለው ይሄ ነው ገንዘብን አይቶ የሚታይ ነገርን አይቶ ዘር ጎሳ ምን ሌላ ዘባዝንከ ዋና አድርጎ ሊጋቡ የሚፈልጉትን ሁሉ አያዋጣችሁም ልል ይደፍራል ዛሬ ደሃ ነው የሚባል ነገ ባለጠጋ ይሆናል
ዛሬ አለው ተሳካለት የተባለ ሰው ነገ ባዶ ይሆናል ስለዚህ ባለቤቴን አከብራታለሁ ምንም ሳትጠይቅ የነን አቅም ስለምታውቅ ምን ልትበይ ነው አልዋታሉና እንዴ ብላለች ምንም ወሬ ሰማው ለሁለትና ለወፍ የሚበላ አይታጣም ይባላል እናቶች አባቶች ይላሉ ስለዚህ ለነና ለሱ የሚበላ አይታጣም ብላለች ግን አብረን ኖረን ዛሬ ያስር ልጆች ወላጆች ነን የስድስት ወንድ ልጆችና የአራት ሴት ልጆች ወላጆች ነን የተወደዳችሁ ተመልካቾቻችን እጅ ከመንወዳቸው መጋቢ ዮሐንስ ባሰና ጋራ ያደረግን ያለነው የባል ቆይታችን እንደቀጠለ ነው በጣም ጥሩ ትምህርት ያገኛችሁ እንደሆነ ተስፋ አድርጋለሁ አሁን ደግሞ ወደሚቀጥሉት ጥያቄዎቼ እሄዳለሁ አሁንም አብራችሁን እንድትሆኑና መልካም ጊዜ እንድታሳልፉ ጠይቃለሁ ቀደም ጋሼ ሲናገሩ አራት ጊዜ ሽማግሌ ተልቆም የርሶ አባት እንቢ እንዳሉ ነግረው ነበርና ምንድነው እንዲቆርጡ ሳቸው ጋር እንዲሆኑ እንዲያገቡ ያደረጉት አንድ ምክንያት ከዛ በመቀጠል ላይ ያይሄ መጠይቀው ጋሼ ባገሉት በጣም ብዙ ይጓዛሉ ይሳብካሉ ያስተምራሉ ይንቀሳቀሳሉ ይሄን በሚያደርጉበት ጊዜ የቤት ኃላፊነት የርሶ ነው በዋናነት ልጆችን ማሳደግና ብዙ ኃላፊነት በርሶ ጫንቃ ላይ ነበርና እነዛን ጊዜያት እንዴት ተወጡ እንዴት አለፉ ሚለውን ሁለቱንም ጥያቄዎች ይመለስልኝ ያው ጌታ ነው ተወሳይ ማዲ ነው ይገታ ጌታ ነው ማስተውሰው ነው ምትለው እኔም አይደለም ተወሳይ ታና ሚንቲኒ ተወሳይ ዳታ በጣም ታና ባራ ጋይቼ ወደ ጉታና አተታኒ ኑሮባ ታና የልዳ ሳየው ጉታ ዲያጋና ጊሽ ግን እንደሰማችሁት ወጣትነት ጊዜው ኑሮ ዝቅ ያለ ነው ከኛ ቤተሰብ ኑሮ ጋር ሲነጻጸር እንደዚህ ስለሆነ ነው ቤተሰቦች እንዳንጋባ ይፈልጉት ይጋና ይጋኒ እንታየው ታኒ ኦርቶዶክስ ቤስ ሶአስ አማኒካ አማኖ ምስጢሪ አይ ይከግልነሲ አብ ይወደው ዘና ይደሩ አክስ አሶን ደሽንታ ኢሶአሳይ ኦይዱቶ አዋቴ ታና ኦይቸኖ ቢዶወደ ምንም አይብ ከባይነከታ ባዶከታ ባኖ ደንዳ ከጊዲ አየኔ አዋይታና ዲጊሶን እኛ የምናውቀው በተሰብ ስለሆነ በመልካም ነገር ላይ አይደለም ተጂ ብለው ወላጆቼ ሊከለክሉኝ ወሰኑ አብረን እንኖራለን እግዚአብሔር ያኖረን አለብዬ ወሰንኩ ሳላስ ፈቅዳቸው ወጣው ወደኔ ቤት መጣች ይሄ አግሎቴዮ የሶሳ አማኒዲ አግሎቴዮ ኪዮዲ አይድከባ ታኒ ናታና ገደዳ ብቻስ ለአገልግሎት ሱሲ ወጣ አገልግሎት ብቻም ሳይሆን ትምርተንም ኦቶና ነበር ማሪ ነበርው ሲማር ሲያገለግል አልነበረም ቤታችን የተራቆተ ነበር ግን ልጆችን ለማሳደግ ንግድ የማውቀውን መጠነኛ የሆነ ንግድ ማንቀሳቀስ ጀመርኩ ጌታ በዚህ የረዳኝ ልጆችን ማስተማር ጀመርኩ በነገራችን ልጆቿን ብቻ አይደለም እኔንም ያስተማረችኝ እሷ ናት እሷን ሁሌ ይላለው ሚስተም እናተም ይህተም ናት ይላለው ስላስተማረችኝ እናት ባለቤቴ ናት የልጆቼ እናት ስለዚህ ልጆችን አስተማርኳቸው ስትል እኔንም ጭምር አስተምራናለች ከልጆቼ ጋር ማለት ነው አስር ልጆች አስር ናታዬ ሊደወዴ ሁለት ብቻ አኩሽያኔ ናኡ ናታዬ ላስ አስር ልጆች ተወለዱ ከጌታ ያገኘ ናቸው ሁለት ልጆችን ሲወልድ ብቻ እሱ ቤት ነበረ አካባቢ ነበረ ስምንቱ ልጆች ሲወልድ እሱ አልነበረም በአካባቢ ከወለድኩ በኋላ ሰምተው ነው ደስ እግዚአብሔር የተመሰገነ ይሁን በጣም ትልቅ ምስክርነት ነው አሁን ደግሞ ወደ እርሶ ሄዳለሁ ጋሼ ምናልባት በመቀጠል በ
دبر زيت بيشوفتو بمقابينات انداغل اقلو بزو يسمى لنا بزاس لنا بروتا قرغلوت بزاس لنا براتشو كويتا اندازيوم دمو بيتوبيا قالوت بيتا كريستيان بهراي تنقساكاش ونجيلاي بمهون كان نقاش مكي كيدا موغارا قرغلوال نازينو لتون جزيات انديت اندانا برا ينقرو دبر زيت سمت عبو شفتو باونت እዚያብየር ይረዳት በተክርስቲያን እንደሆነች ነው ማቃት እኔ ወደዚያ ሲሄድ ምን ያህል አባሎች አሉ ብዬ ስጠይቃቸው ከመቶ በታች የሆነ ቁጥር ነው ያላቸው እነዚያም በተዘጋጀና በተደራጀ መልኩ አልነበረም የሚኖሩት በተቻለ መጠን ብቻዬን ሰራሁ የሚለው አንድም ነገር የለም ደግሞ አንድ አገልጋይ አብሮ ያገለገለ ሰው ራሱን ማንጸባረቅ የለበትም ይሄንን አላምንም አብረን አገለገል ነው እና ለማደራጀት ሞከርን የአባላትን ቁጥር ስናውቅ በቋሚ አባልነት የሚታወቁ 60 የሚሆኑ ሰዎች ነበሩ አብዛኞቹ ከሌላ ቦታ የመጡ እንደኔ ያሉ አገልጋዮች ናቸው ከራሳቸው ምድር ከዛ አካባቢ የሆነ አገልጋይ አልነበረም ስለዚህ በውስጥ የተፈጠረው ቶሎ የመጽሐፍ ቅዱስ ትምህርት ቤት የማታ አማርኛ መጽሐፍ ቅዱስ ትምህርት ቤት መከፈት አለበት ከዚህ አካባቢ የተወለዱ የአካባቢ ልጆች መማር አለባቸው የራሳቸውን ህዝቦች ማገልገል አለባቸው አንድ ወቅት ይመጣል እነዚህ የመጣው ሁሉ በሌላ ስራ በተለያየ ምክንያት ወደ የቦታቸው ይሄዳሉ እነዚህ የትም የማይሄዱ ናቸው የሚሉ ማንንም ሳያማክረኝ አቋም የነበረ ፈረንጆች አሉ ጆን ዴከን የሚባሉ ሰውዬ ሚስተር ቦንድ የሚባሉ ከነሱን ጋር ሐሳቡን ሼር አደረግንና ትምህርት ቤት ከፈትን በጣም ደስ የሚለኝ ለነግራችሁ ፈልገው ለመጀመሪያ ጊዜ 21 ወንዶችና ሴቶች ተመረቁ በዲፕሎማ አላማየም ራእየም ግቡን ስመታ አይቻለሁ መድረክ ላይ ቆሜ እጅ ለእጅ ተያይዘን ግድግዳውን እየተደገፍን ቤተክርስቲያኑን ሞላን እጅ ለእጅ ተያይዘን ብቻ ሞላን ማለት ሰው የለም እነን እግዚአብሔር ሆይ ሙላው ብለን ጸለይን ባዶ ቦታው እግዚአብሔር እንደሚሞላ እርግጠኛ ነበርኩ በእውነት ሞላ ከዛም ከዚህም ህዝቡ መጉረፍ ጀመረ ተከታታይ ትምህርት ለአምስት ሳምንታት አስተምር ነበር እግዚአብሔር ይመራኝ ነበር በአንድ ቦታ ቆይታ ጊዜ ሲያበቃ ጌታ በርግጥ ይነግረኝ ነበር ቪዥን አየው ማለት አይደለም አንድ ሁለት ሶስት አራት ብዬ የማያቸው ነገሮች አሁን እዚህ ጋር ይብቃ ብዬ አቀረብኩ ህዝቡ ሁሉ ቡራኬ ሰጠ ወደ ቤት ገባሁ ምንም ተስፋ ሳላደርግ ከዚያ ነው ወደ ዋናው ጽሕፈት ቤት መንፈሳዊ ዘርፍ የመጣሁት ዛሬ እኛ አንዱ እርሶ ጋር እንድንመጣና ይህን ቤተሰብ እንድንጠይቅ ያደረገን ዋናው ነገር የወጣቶች አገልግሎት ነው። እርሶ በቤተክርስቲያናችን የወጣቶች አገልግሎት ታሪክ የመጀመሪያው አስተባባሪ ነዎት። እስቲ እንዴት ወደዚህ አገልግሎት እንደመጡ የወጣቶች አገልግሎት አስተባባሪነት ቆይታው ምን እንደሚመስልና በዚያን ምን ያክል እንዳገለገሉ ይንገሩን። እኔ ዛሬ በዚህ ቦታ የማያችሁ የወጣቶች አገልጋዮች በውስጣችሁ ያደረ ነገር ሁሉ ከዚያ ጋር ተያይዞ እንድታይ ያደረገው 1975 ዓመተ ምህረት አጋማሽ ጀምሮ እስከ 78 ሚያዝያ ወር ድረስ እስር ቤት ነበርን ሐዋሳ ከቤተክርስቲያናችን መሪዎች ከሌሎችም ጋር ወደ 11 ሰዎች አንደኛው ተፈታ ቀደም ብሎ 10ራችን አመት ከሶስት ወር አዋሳ ታስረን ተፈታን ሲመጣ ነገሮች ሁሉ ተበላሻሹ የኢሳፓ ምስረታ ነበር ነው የሚባለው ኢሳፓ ምስረታ ላይ ኢሳፓ አኮ የሚባለው ኢሳፓን ፈጥሮ የሚሄዱበት ጊዜ ነበር በዚያን ጊዜ ነው የኛ ቸርች የተዘጋው ሰማንያ ይቅርታ 76 ሚያዝያ ወር ተፈተን እንደገባን
بمكتلو عمت شرچوچ هلو تزغونا زغيون بيت حزبن نون متبتنا حزبن ساغلغل كسارغ بوتا تايجي كمشراو ناميزو چگار اسر بيت گبو سودو لاي دگنا يعني چرسه ليلو چلو بسراچو سسمارو هلو دمس اطفتم يون ود بيت سيگبو اني الگباو منگساكس جمرك ماكيناو موتر بسكليتو سودو كتمان ارات گيزي زورن مزمري يزمر يعني بدبك وده بيتها كل الناس قبا ينبره وحساب سودون عرات تكزي زورن قطو تومي بالي قبايا كتمال زو زورن لجول تنو وده بيتها كواس قبا بزي عيني تونيتا حساب زيني هوني كزي نبرنا يتت يكو تنو نجناي من نقربو قالي هوت ايه واندمي ولاي تاكا كوي ايانو روتيم حواسا تاسرو کوئی تو ہے دو احمد والی مولا گیزے اس تے اندی آلے والے تینیا اسرات کا در سبت ودہ آدی سابا یہ دن یم ملس نو یم تا وہ تا تو چاگل گلو تا یا گل گلے لسوم تنش سور ریلال کا کبابی ای تا دگمو وہ تا تو چن یا گل گل بمیل نو یتا مدب کت دسی لال زیابیری تا مسگنے ہون کذاب والا بتام بزو آگل گلو تو چن آگل گلو آل ከሀገር ውጪ የማገልገል እድል ነበረው ኢትዮጵያን በብዛት ዞረዋል መጽሐፍ ጽፈዋል እስቲ ስለነዚህ ነገሮች አጠቃለው ይንገሩን ተናጋሪው ስራቸው ንግግር ስለሆነ መብዛቱ የታወቀ ነው እስካሁንም ከተጠበቀው በላይ ያበዛው ነው በአገልግሎቴ አፍሪካ ውስጥ የተለያዩ አካባቢዎችን لما قلقل ادل اقل شالو نايروبيم كاكوما ايطوبياويان سدتانيوش كامبيم زو يما قلقل ادل دبوبا فرقا ودي عرات نو سوست بيزي زوري اللو باكستان ايجيا وست اسرا سبات كما كتموشن بايقري رقل شالو امریکا لیے ایمباسی بیرو اندی زی تکلکل کوت یوانس بلو فرنجو پاکستان ادا لیلا انتنو پاسپورتو اون لمنیر لاگل گلوت نہیں رکوت اتے دم اون امریکا اتے دم سچ بچا لزیچ پاکستان رگت سلامتا بلو کلکل گن በአራተኛው ዙር ኤምባሲ ሲፈቅድልኝ ፍራንጁ አቶ ዮሐንስ አለኝ አቤት አሁን ወደ ሂስተን ለምንድን ነው የምትሄደው ወንጌል ለመስበክ ፓኪስታን ሄዳል ይላል ታሪኩ ሄዳል አዎ ለምን ለመስበክ ሰብካል አዎ አሁን ይሳካላል ትሄዳል ብሎ ፈቀደ የተከለከልኩት ፓኪስታን ስለሄድኩ ነው በመጀመሪያው اون به مچرشا يفقدلني بتعلق دستا دغمو ايه پاکستاني نرگته سو مهد ያለበት እንዲ ላርጓል ስለዚህ በተመላለስኩባቸው ቦታዎች ሁሉ ጌታ ረቶኛል ከማለት ውጪ ምንም የለም እግዚአብሔር ይመስገን ጥያቄዎችን ያጠቃለልኩ ነው ምናልባት የክርስቶስ ኢየሱስን የልደት መታሰቢያ በዓል ያከበረን ባለንበት ወቅት ነው የተገናኘነውና የክርስቶስን ልደት መታሰቢያ ወይም በተለምዶ ገና ብለን የምንጠራውን በዓል በተመለከተ ምን ገጠመኝ አሎት የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት በዓል ለክርስቲያኑ ማይበረሰብ ከበዓላት ሁሉ የተለየ ነው ማለት ይቻላል እውነት ነው ታሪክ የተቀየረበት ነው አመት ፍዳ በአመት ምህረት የተለወጠበት ነው አይሁድ እስራኤል እና አይዛብ የታረቀበት ጌታ ኢየሱስ ያንን ድንቅ ነገር ያደረገበት ዋዜማ ላይ ነው ኢየሱስ መምጣቱ የጌታ ዳግም ምጻቱን ስንጠብቅ የመጀመሪያ ምጻቱ ለኛ ትልቅ ነገር ነው እኔ ታይሳስ 15 ቀን 1960 ዓ.ም ጌታ ኢየሱስ እንደግላ ዳኛ ተቀብዬ
أسرى صوت كان بوالا إنن جنا بعال كامانيو تجار أكبر يالله. أبيت بزيان كذا ينبرو فكر بزيان كذا ينبرو لجنا يالله أكبرت. ولت لاموچ ببيت كريسيان جبي ثاردو. ولت لاموچ بسنت بالدين ده تكاكلو على وكم إزاو تكاكلو سكا. من ميلل لو مسكين وغلو إزاو سكا بالثو أتتو. هول جيوس نادرالين جيلر من يدالين بلو يزمرو يترارفه نغير ولو يزو بلتو اندي ادرو ولو يتدرغبت نيتا جنى يسوع كريستوس لدت ما اكبرو بيچا ساون جنى ابرو يميبلو بيت ميتاتو بيت ميدساتو بيت نو بلو كريستيانو بتلي وطاتوچ يتساكالاچو بيچا ساونو چگرنيوچو هونو سوچ ولو يميودوتنا يميودت بالنا በጣም እናመሰግናለን የተወደዳችሁ ተመልካቾቻችን የክርስቶስ ኢየሱስን ልደት በተመለከተ በጣም ወሳኝ መልእክት ነው የተላለፈልን የኢየሱስን ልደት መታሰቢያ ስናከብር ከሚበላው ከሚጠጣው ነገር መዝለል አለብን ኢየሱስ ክርስቶስ ወደዚህ ምድር የመጣው ለኃጢያታችን ለመሞት ነው ጋሼ እንዳሉት ጄነራላችን ነው እሱ ሐኪማችን ነው ከኃጢያት በሽታ የፈወሰን እሱ ነው ይሄን መልእክት ለሌሎች ማስተላለፍ አለብን እሱ ንጉሳችን ነው በዚህ መንገድ ነው መመራት ያለብን በመጨረሻም የቤተክርስቲያናችን ወጣቶች ይሄንን ፕሮግራም ይከታተሉታልና ለኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች እንደዚሁም ደግሞ ለሌሎችም በመድራችን ለሚገኙ ወጣቶች ምን መልእክት ያስተላልፋሉ? ግን ልደትን ያገኘንባት ቃለ ሕይወት ቤተክርስቲያን እናትና የዚህ ቤተክርስቲያን አባል ሆኑ ወጣቶች መጀመሪያ ለክርስቶስ ኢየሱስ ኑሩለት መልእክቴ ነው መጀመሪያ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ኑሩለት እንኑርለት እንኑርለት ለቤቱ ለአገልግሎቱ ለክብሩ ለእግዚአብሔር ክብርና ለሰው ጥቅም የሚሆኑ ነገሮች ሁሉ ከማድረግ ወደኋላ አትበል እኔ አገልግሎቱን ልክ ያገልግሎት እሳት እየተከታተለብኝ ወይም እያከታተለኝ ፍቅሩ ሲል ነው ያደገ የገባው በተርሰን ሲዘጋ ደሞዝ ሲቆም ምን ባዶ እጄን ሲቀር ሀብ ያገልግሎት ጀመርኩ እነን ነው ለወጣቱ ክፍል የሚለው ከጥቅም ጋር አያይዛችሁ አታገልግሉ ከክብር ጋር አያይዛችሁ አታገልግሉ ከሚቾት ጋርም አያይዛችሁ አታገልግሉ ለጌታ ክብር ነው ማውራው የሚሰሙ ሰዎች ስላሉ ነው አንድ ምሽት ዋጭጋ በሚባል ቦታ ሌሊት እጄ አገልግዬ ከዋጭጋ መሰና በቆሎ ሳይኝ ድረስ በሚቀጥለው ምሽ ቀን ቀን እንደ ሌባ ተኝቼ ይውላለሁ ከዛ ጉጁባ በሚባል አንጮቾ የሚባል አራካ አልፌ ልጆችን ሳላይ በዛው አልፌ ዋላና በዳይ ቦምቤ እንደዚህ አሁንም ቤተን እያየው አልፌ ምን ቤተክርስቲያን ምንም ሞለት እንዳው ሌላ ቀርቶ እግዚአብሔር ስልኝ የሚል ጥሩ በረከት እንኳን አልነበረም ነው ለሊት ለሊት አንድ ቀን ግን በእንግላይ ግርማ እኛ ቤተክርስቲያን የሚያገለግል በነሱ አካባቢ ገደል አለ ሌሊት አገልግለን አካባቢውን ለቀን መሄድ ነበረብን እና ሳናውቅ ብዙዎቻችን ገደል ውስጥ ገባ ተንከባለልን አንድ ሰው አልተሰበረም ዳንን ጨለማ ነበር ከዛ ወጥቼ ወዴት ነው የደቀርኩት ወርብራ ከወርብራ ቀጥሎ ዱጉና ኤዶ ከዱጉና ኤዶ ጫራቀይ የሚባል አካባቢ ከዛ ጫው ከረ አርጎ አቶ በርጋኔ ቤተክርስቲያን እዚ ወሰቀጫ ጨርሼ አሁን እግዚአብሔር ሆይ የምችለው አርጋለሁ ዘውሉ የተሰበሰቡ አባቶችን ወጣቶችን ብቻ አይደለም አባት መሪዎችን ወንገላውያንን ተስፋ ያቆረጡትን አይዞ ይያልኩ ወደ ቤት ይገባ ነበር የገና በዓል በመናከብርበት አረካ ሰው ሁሉ ተፋ እንዳይሉ በያስተባብሬ በረ እንዲገዛ ሰው ሁሉ ገንዘቡን አመቻችቼ ሳበቃ እኔ ገንዘብ ስለሌለኝ ቁጥሩ ውስጥ የለው ለሎች ስጋ ለልጆቻቸው ሊወስዱ
إني وده بيت بنساس اللي جابه أستباب الرئ ولا كان زبون لك إنه نتاو تايتو كان دي بره بلاي نقوله ولا تنيا بره اللي جزوسلو يسوس مسترا سامويل هلا يمي بالا عندي أستوى يهون وهندي بس يوست يتعلى يعشوان السميلا ينسميلا لمن يلعب كان زبون يلعب غنزب يلني وندمن ايت كوايلن استاوسو الله هون وچنا الله نا دا غاتامي كيزو غارو يي ودي بيت لي دي كايس گوما كبابي وتابي تايالو بيه نبرنا عايدكو بقزه وعلي جاي بق بق مقزات سلو توسنة قزب ستنين عجيك نسوغار سقالي لجوشي تكافلو سيامتو اندي ايا درقلنا يا قلقلنا زاري كمي چوت تنسى قدامي يزنة باقلقلو تلاي سيكال دبت يا من ينتهي متشم يا مجيب أي متشم يا جزء أي متشم يمثل عند لاقل قلوت كوك كم قبته بفيت استاديوم كم قبته بفيت ولت مرفى بكن ينا بغرة تافات ستوي أوني خير ولورد نوصل كذا جيس سبكالو لكي تكبر أول شيء ما بكاو عند جزء ينالج كل جو تاندو Gena balik je India lah cundu macam, lepas kah cundu macam ni itu je. Kafe tu bakul ini siya sih membantu betul bagi tuhan. Jadi am salah kah sambal wasa betul bagi tuhan. Gas alam betul bagi tuhan. Benda betul fuel bagi tuhan ayokin. Gas fakadanya biun. Andi itu gaza bag takrai kan andi mesti tu benda gbi as tuhan. توات وده بيتاچو وده بيتو وده بغو بالا بيت اندني مجلس غاشينا سمامونا بنيا گيبي بغي چوال دي جو چلن نگر علقسكو دي جن سغا ايدلم دمص نو يبغ دمص نو ينافقو گيتا تاريخني كيرا بعدين مالتكرايين تاريخ تكيره يعني شيء زلالم يوانسنو زاره بأوهايو استيت تلك نروي منور يولد تلي جو تعبات إننا ناتو بهدن قزلين يابق أردو سيكر بيات زالي دزي يهون النورنا دزي أقل قلنا سلزي ودي تكبرا شو عند موتش ناهي توتش لالو إننا مالي تلمي سموهلو لگیتا بیوتا چون مجموعه سفرستی تو کاتلو لبیتا کریستیان آچو دگمو لبیتا کریستیان آچو بیتا کریستیان کیفات لینوریچلال کیفوچ لینوریچلالو یه مای مچو آمراروچ لینوریچلالو گیم بیتا کریستیان نات بیتا کریستیان یه منو میدالشیم بدمو یه تگنج چه تگزاش اکلشیا نات سلزی مسکل منو یا چو اگل گلویل جزایران اجتهادی آموزش گناهلو و زیب های اسراس دستی که تاچن نیا مدام تاچنی یسوس کریستوس لیدت بال متاسبی میکنند و مادرک به گاشه بیت هنن جزایران لین آموزش گن گزه گیتاس لسرتن این نانتم دموی هنن پروگرام لیت از گاجو بلی باچو شکن به ماسک امت و دزیب مامرات تلکن نگر لطول دل ماست لالف به ما سباقچون نا به موسناچو اگذابیرن اجگام اسکنالو سلگاشه هیوت آگلگلوت اینه گناه انسان هنیه بگلو گوییچه آباده مگابی ناچو کرساچوگار
ولایت کتنا کالیوت بیت کریستیان آمدهای کنفرانسی میبالون به متاهوبت سیسبکو آبادی نگرویم گناه از آن نیم منم کجیال که بهت بات آمده آرشالی سلام کوی سلام و دنی ابرو یزو ملال سالو اگل غای سلامو از جنگیه درساتون تناغرو دمند تواله داخلی میآوت ات کمیسب کوت سبکت ولای یه سون آمرو سرس او یه میگوانو اونه تی یه میاس لکس نو داخلی سیاوت او کوست آچو گذاری یه مولون منچ سفر کو یعنی نکوچ ولو لمسمات گذاری نیه مامن احزاب هلو تراراز اهلای کوچ ولو یرساتون سبکت نه داخلی سیاوت او لمات دامت اجیک فک آدینیانو من کزیا گزه جمر رنو یاو کاچو کزیا گزه جمر رنو یرساتون زننا یا غلغلوت زننا یه ملکامن نتن زننا کزیا گزه جمر رو یه او بتمرتم با غلغلوتم ببزو او کاچوالو گن کرساتوگار ود آبیه با غلغلوت میراب کتگانانی هو بت گزه جمر رو اغلغلوت هاچون که جمربت گزه از کاهونی درس گاشه هیو تاچو ونگیل نم ارساتچو اندزی با کمربت مدرک خلو گاشه ونگیل ناتچو سا ونگیل تکابتو از کمی سبک درس ایت ابک آچون گاشن اند ونگیل کافچوی موت آنگر خلو لساو مدانتنو لهیو ت مدانتنو گاشه اندیو زمبلو یه تنها گروت نگر مریتلای نوت نگری ایلم من نیم بخون گاشه نیسمال یاد دامد آل یه من نیم هیوت بیخون گاشه یه تنها گرات چوک آلاتوچ گیتان لمای فراسو اونکان به هیوت هچوله تس اینو یاساد دار آهن بایگوا تمالیسوه دو به هیوت هچو یه تنها میل مالات فرلگانو یه میلو سو دو حالا یم ملکاتال که زیام با شگر ارساتون یسمار شه بدام سگنالو بزید موتارکاوی دلست نم دلنجا و نیه دل سلاگنجات مجبور اخبار ناملاکاتن ناکبرالو اخبار سمتام سگنایون گاشن انگری فاستر مالاتم دکتر مالاتم کزایلک میکالو گاشنو گاش بتامین میکرد بن گاشه مالات نو نه اینه بسیم ساک آچو کویت ول سیم آچو درسو که کویه بارانه ساچون با اکال لماغینیتی چال کوت نه با ولای تا آورجابن برگیزی با کنفرانس ناو اینگی یهای آچو کذاب حالا رقمو سلطونو تسیه نبر من دنو اینه سلام بیه این جن وسطو لیلا که اینه ابراهام نهی بیل بالا فاقدین چالو آو کالو یلو نیونن ده یه ملو چمر نبرین درو یه هنن گزه اگزیابیر دگمو این دزانه فکوتلو نبرین یه نه آن گزه ولای تا وسط شم اولو بهم بار تلیک ادیالای کنفرانسی سندی گابس اینم که میگه لگلو تو اندوهانیه ساختم تگابزو نبرن نه یهونه گزیلای فراتی ازش آونه دیت نگرالو یسیس الی گهت از نانه نفراتون نبرن نه که زاگزه جمرو گذابر سردا یا گلگلون یی مکرون نبره یا وکوت بزن گزینو من البات عندي كرنت إياك إيه لو تعطوا تولد ما استلعله في متفلق أو ملك كله بتاريخ أجد أمي من الجنيو بيتوبيا قالوا تي وتعطوا تجعلوا تي مجمع رأي أستوى باري بنا بروت بفاستر يوحنا بيترونا إيه نن بمس ملكة لو تعطوا تولد من ملك تستلعله فله أنا لو تعطوا تولد ما استلعله فو ملك تنجدي عندنا ما استلعله فو وتعطينا تندم يلفن وطاتنتي الفال فاستريم وطاتنبرو نا
አሁን ደሞ ወጣት አይደለም እንደዛ ነው ወጣትነት የሚያልፈው በሚያልፈው ወጣትነት እግዚአብሔርን በቀጣይነት ማስከበር እንድችሉ ወጣትነት እንዳይወስዳቸው ከወጣትነት ሳይልፉ እንዳይጠፉ ወጣትነት ስለሚያልፍ እና በወጣትነት እግዚአብሔርን እንዲያስከብሩ በወጣትነት የመጣ ጎርፍ እንዳይወስዳቸው ወጣትነትን በክርስቶስ ጥበብ እንዲያልፉና ያለፉ ሰዎች ያባቶችን ምክር በጥንቃቄ ቢሰሙና ወጣቶችን ሌላ ባይመራቸው መጽሐፍ ቅዱስ ቢመራቸው የመጣ ሁሉ ባይተመዘዛቸው ለነገ ይበቃሉ። እግዚአብሔርን እጅግ አመሰግናለሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስን ልደት ምክንያት በማድረግ የኢትዮጵያ ወጣቶች ክፍል እስከዚህ ድረስ በማምጣት በተወደዱና በተከበሩ በጋሼ ቤት እንድንገኝ ይህንን ትልቅ ፕሮግራም እንድንካፈል ስለጠራችሁን ስለጋበዛችሁን አመሰግናችኋለሁ። እግዚአብሔር ስለሰጠን እድሜ አመሰግናለሁ። እግዚአብሔርን አሁን የተጠየቁት ስለ እኔ ጋሼ ነው የሚላቸው ጋሼ ብዬ ነው የምናገረው አሁን ጋሼ እትዬ ይላቸዋለሁ። እና እሳቸውን እኔ ማውቀው ከወጣትነት ጊዜያቸው ጀምሮ አውቃለሁ። ምክንያቱም በአገልግሎት እኔ በክፍለ ማህበረ እሳቸውም ደግሞ ከክፍለ ማህበራቸው ጀምሮ በመላ ወላይታ ውስጥ አራጃ ሆኖ ባለበት ጊዜ ይሄንን አገልግሎቱን በወላይትኛ ሲጀምሩ ሲያገለግሉ ሁሉ እድር የሚባል ነገር አለ በዛ ሁሉ ዞሮ ሲያገለግሉ አቃቸዋለሁ። ከዛ ጊዜ ጀምሮ አቃቸዋለሁ። ብዙ ህይወቴን የቀረጹ አባት ናቸው። እኔ ከአገልጋይ ቤተሰብ ነው የተወለድኩት። ቤተሰባችን አገልጋዮች ናቸው። ከዛው ጀምረን የአገልግሎታችን እኛም ቀጥለናል። እኔ የሚለው ነገር በዚህ ይብቃና እግዚአብሔር እድሜ ይጨምርላቸው። ቅድም ልዑል እንዳለ እየታመሙን እናገለግላለን፣ እያገለግልን እንታመም። በማንኛውም ቻሌንጅ አገልግሎት ካለ እዚህ ጋር ካኑል አድርጎ ሄዶ ያገለግላል። እኔ በጣም የገረመኝ አዲስ አበባ አብረን አንድ ሰርግ ሄደናል። በሳቸው መኪና ሆነ። እዛ ሰርግ ላይ ጠዋት ሄዶ ጥርስ አስወልቀው ከሰዓት መጥቶ የሰርግ ስነ ስርዓት ያስፈጽማል። እንደዚህ ለአገልግሎት ያለው ክብር ማለት ነው። እና ለማንኛውም ህይወታቸው ደግሞ አስተማሪ ነው። እና ከዚህ እኛ ብዙ ነገር ከሳቸው አሁንም እንማራለን። እሳቸው ብዙ ብለዋልና እኔ የሚሰጠው እንደዚህ ነው። እግዚአብሔር ይመስገን። እሺ፣ እግዚአብሔር ስም ለዘላለም የተመሰገነ ይሁን። በመጀመሪያ የኢትዮጵያ ቃለ ሕይወት ቤተክርስቲያን የወጣቶች አገልግሎት ዘርፍ ተወካዮች የወላይታ ቀጠና ሰብሳቢና የእናቶች ሰብሳቢ እዚህ ያሉ የወጣት ተወካዮች፣ ዛሬ ደግሞ እግዚአብሔር ጤናና እድሜ ሰጥቶ በ2016 ዓመተ ምህረት የሚከበረውን የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓል ከኛ ጋር አብሮ እንዲያሳልፉ እግዚአብሔር ጤናና እድሜ የሰጣቸው ፓስተር ዮሐንስ እና ቤተሰባቸውን እግዚአብሔር በሰላም በዚህ አይነት ሁኔታ እንድናሳልፍ ስለሰጠን ጊዜ እግዚአብሔርን አመሰግናለሁ። በመቀጠል ዶክተር ፓስተር ዮሐንስ ባሰና ወደ ጌታ ከመጣውበት ጊዜ አንስቶ እሳቸው ሲያገለግሉ በእርግጥ በአገልግሎት ላያቸው ከጓጓቸው ሰዎች ቀዳሚ ናቸው። ለኔ ፓስተር እሳቸው በሚያገለግሉበት ጊዜ እኔ እስከዛሬ የማይረሳኝ ትልቅ ነገር ቢኖር ዘውትር በልቤ ስለሳቸው እያሰብኩ እግዚአብሔርን የማመሰግንበት ጉዳይ ቢኖር አገልግሎትን ከጨረሱ በኋላ ረጅም አገልግሎት ምዕራፍ እግዚአብሔር እንደሚያራምደን ትልቅ ምክር ከተሰጠው በኋላ እኛን ጸልየው ትዝ ይለኛል። የነን ጭንቅላት በሳቸው ብብት ውስጥ አስገብተው
إن باتشو بني تشنكلات يفسسي يسألو بتسلوت إكزيابير أملاك إني يرقد كوباتشون أكبابي وچن يميرق طولي جوچن عادرق إندت ستان عالو أون إكزيابير بيوت أنورو أسايتو أچوال يولاي تاكتنا وطاتو جسف سابيو نيسا قلقل إتو بيك عالو وطبيت كريستياني وطاتو جاقل قلو زرف سراس بسامي هون نيسا قلقل إساتشو يوانقل ملكتين إيا قلقلو يافسسوت يمكرنا لتول دي مكورس أقاتشو بتالاك تيتنا زك أبلو يمي أقلقلو بات أقلقلو لبزو شي واتو مزكر نسل هنينو سلسة سابتن يا وانقل لما لتي جالكوت ليلاو كي واتاتشو إنيا يولاي تاوت أتوش برغت يوارسنا اتشو نقروش بنورو باستر يوانيس اجيك اني هيني اهل بي يمقلس امال چلا اتشو اهل امبابينا اتشو كي واتاتشو مصعف كدوسين مهمببن كسا اتشو تمرنال በመጀመሪያ እግዚአብሔርን እጅግ በጣም አርጄ አመሰግናለሁ። እግዚአብሔር ወዶ በልጁ በክርስቶስ ኢየሱስ በመንደራችን የተገኘበት የዓለማት ፈጣሪ ጌታ ኢየሱስ በስጋ የተገለጠበት አብሮነቱን የገለጠበት በዓል ነውና ይሄንን የ26 የጌታችንና የመድኃኒታችን ኢየሱስ ክርስቶስን ልደት መታሰቢያና ክብርበትን ቀን እግዚአብሔር ስላደረሰን እግዚአብሔርን እጅግ በጣም አመሰግናለሁኝ እንኳን ሁላችንን ማደረሰን ይያልኩኝ እግዚአብሔር ደግሞ ስለሰጠኝ ስለዚህ መልካም አጋጣሚ እግዚአብሔርን እጅግ በጣም አከብረዋለሁ ጋሼን እንግዲህ ጋሼ ይያልኩኝ ልጥራቸው በሁሉም ነገር አባቴ ስለሆኑ እኔ ማውቃቸው ብዬ ብጀምር ያው የኔ እድሜ ያገልግሎታቸው ምናልባትም ሩብ ምናምን ነገር ቢሆን ነው ሳውቃቸው እግዚአብሔር በብዙ ከረዳቸው በኋላ ብዙ ቻሌንጆችን ካለፉ በኋላ ነው ያየኋቸውና ሲያገለግሉ ቅድም ጋሼ ሲያወሩ ነበርና እኔ በማዘር ወደ አንገዳ ነው ማዘር ካንገዳ ነው የተወለደችውና ታውቃቸው አለች በቅርበት ቤት ያወሩ ነበር ስለ ፓስተር ብዙ ያወራሉ ባያቸው በየናፈኩትን የመጀመሪያ ጊዜ ያየሁት ጻኑኝ ያለውኝ ከጠና ኮንፈረንስ ላይ ነው ከልጅነቴ ጀምሮም እዚህ ሶዶም ስለሆንኩኝ አያቻለሁኝ በብዙ አጋጣሚ እግዚአብሔር ከሳቸው ጋር የሞሆነን እድል ሰጥቶኛልና ፓስተር ክርስቲናን በህይወት የሚገልጡ አባት ናቸው መጽሐፍ ቅዱስን የሚያስተምሩ ብዙ ሰዎች አሉ በዚህ ዘመን ላይ ሰውን ያቃተው ነገር ማስተማር ሳይሆን መኖር ነው መኖር ነውና ክርስቲናን በህይወት የተገበሩ መጽሐፍ ቅዱስ ላይ ፊልጵስዩስ መጽሐፍ ላይ በክርስቶስ የነበረ ያሳብ ደሞ በእናንተ ይኖር ተብሎ እንደተጻፈ ትህትናን ከክርስቶስ አይቶ የገለጡልን አባቶ ነው ያሳደጉን በብዙ መከራ ውስጥ ያለፉ ህይወታቸው ለኛ አስተማሪ ሆኖ ያሳደጉን አባት ናቸው በእያንዳንዱ ነገር ከጎናችን ናቸውና ከፓስተሩ ከጋሽ ዮሐንስ ጋሽ የምሎ እንደ ልጅነቴ ነውና ከ ዶክተር ፓስተር ዮሐንስ ብዙ ነገር ተብረን ነው ያደግነው የተውልድ ጥላ ናቸው በሁሉ ነገር በጣም ገርማቹ ነገር ክርስቲያኖች ብቻ አይደሉም ፓስተርን የሚያውቁሰው የለም እዚህ በጌታ አይደሉ ሰዎች ሁሉ እንዳባት ነው የሚቆጥሩት ያጋጥሟቸዋል የሆነ ቦታ ላይ ዝም ብላቸው ቢታወሩ ፓስተር ዮሐንስ አሉ ማንንም ማውቃቸው የለምና የህይወት ምስክርነት የህይወት ለሰው ልጅ ያቋደሱት ህይወት አለና እንግዲህ ክርስቲና ክርስቲና ሁሉ በሁሉ ማጣጫ መታየት ነው ሁሉ ማጣጫ ምሳሌ መሆን ነውና ፓስተር ለሚያምኑት ምሳሌ የሆኑ አባት ናቸው ለማያምኑትም ደግሞ ምሳሌ የሆኑ አባት ናቸውና እግዚአብሔር አክብሯቸዋል እግዚአብሔር ረጅም እድሜና ጤና ይስጦትላለሁኝ ከዚህም በበለጠ ፍሬ እግዚአብሔር ይባርኩት አመሰግናለሁ እንደዚህ እንደዚህ ያለቀጥሏል አሁን ወደ ፕሮግራሙ ማጠቃለያ እየደረስን ያለ ነው የኬክ ቆረሳ ይኖረናል ደግሞ ለአባታችን ይዘን የመጣነውንም ስጦታ የምናበረክትበት ፕሮግራም ላይ ደርሰናል ስለዚህ ኬክ እንዲቆርሱልን እናመቻችና የኬክ ቆረሳ ጊዜ እናደርጋለን የኢትዮጵያ ቃለ ሕይወት ቤተክርስቲያን የወጣቶችን አገልግሎት በመወከል ነው ይሄንን ኬክ ይዘን የመጣነው ኬኩም ላይ ያለ ጽሑፍ እናመሰግናለን ይላል ከኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት ነው የሚለው ስለዚህ ይሄንን ኬክ አባታችን መጋቢ ዮሐንስ ባሰናና ባለቤታቸው ይቆርሱልናል ማለት ነው እኛ እናጨበጭባለን
እንዲሁም ደግሞ ቆሙ ከዚህ በመቀጠል የኢትዮጵያ ቃልዮት ቤተክርስቲያን የወጣቶች አገልግሎት ይህንን ጋቢ ለአባታችን አዘጋጅቷል። የኢትዮጵያ ቃልዮት ቤተክርስቲያን ምክትል ዋና ጸሐፊ የሆኑት ዶክተር ኤርሚያስና የዚህ ቀጠና የውላይታ ቀጠና ሰብሳቢ የሆኑት ጋሻቤል ወደዚህ መጥተው ይህንን ጋቢ ለአባታችን ያለብሱልናል። እግዚአብሔር ስላገለገላችሁ ታገልግሎት ወጣቶችን ስለደገፋችሁ በሚያስፈልግ ሁሉ ከቤተ ክርስቲያን ጎን ስለቆማችሁ እናመሰግናለን ለማለት ነው። ይህንን ስጦታ ይዘን የመጣ ነው። እግዚአብሔር ይባርካችሁ። እንኳን ለ2016 ዓመተ ምህረት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ እንኳን በሰላም አደረሳችሁ እላለሁ። እንኳን በሰላም አደረሰን። የዘላለም አምላክ እግዚአብሔር ዓለምን ለማዳን አቅዶ አንድያ ልጁን አሳልፎ የሰጠበትን የእግዚአብሔርን ፍቅር የምናስብበትን ጌታችን ኢየሱስ ክርስቶስ ደግሞ የራሱን ሕይወት ለኛ አሳልፎ ሊሰጥ ፈቃደኛ ሆኖ ከድንግል ማርያም ተወልዶ የሚወለድበትን ስፍራ በማጣት ራሱን አስጠግቶ የሚኖርበትን የሚያድርበትን ቤት በማጣት ለዓለም ሕዝብ ራሱን የሰጠበትን ፍቅሩን የምናስብበት ድንቅ በዓል ነውና በዚህ በዓል እናንተ ከነና ከሚወዳት ባለቤት ጋር እግዚአብሔር እንድንኖር በሰጠን ጎጆ ውስጥ ይሄንን በዓል ለማክበር ፈቃደኞች ስለሆናችሁ ስለመጣችሁ በቤታችን ስላገኘናችሁ ታላቅ ደስታ ይስማናል። ክብር ለጌታ ኢየሱስ ይሁን። አሜን። የኢትዮጵያ ቃልዮት ቤተክርስቲያን ወጣቶች አገልግሎት ክፍልና የሥራ አስፈጻሚ ተወካይ የሆኑ የምንወዳቸው ወንድማችን ዶክተር ኤርሚያስ ማሞ የወላይታ ቀጠና ቃልዮት ቤተክርስቲያን ማሪዎች ወንድማችን አብርሃም ቦታና መጋቢ ስላል በጣም ደስ ብሎት እጁን ያንቀሳቀሰ ነው። ሰብሳቢያችን አቶ አብየል በዚህ ቦታ በመገኘታችሁ ታላቅ ደስታ ተሰምቶኛል። ክብር ለጌታ ይሁን። ሌላው የሚናገረው ነገር ቢኖርም ይሄ ምን ያህል እንደምትወዱኝ የሚያሳይ ትልቅ የፍቅር ጊዜ በመሆኑ አክብሮት አለኝ። በጣም አከብራችኋለሁ። የኢትዮጵያ ቃልዮት ቤተክርስቲያን ወጣቶች አገልግሎት ዋጋ ካስከፈለኝ አገልግሎት አንዱ እንደሆነ አውቃለሁ። ሕይወቴን መስዋዕት ያደረኩባቸው የመሰለኝ ቀኖች አሉ። በእኔና በሞት መካከል አንድ እርምጃ ቀረ ዳዊት እንዳለ የሆንኩባቸው ምሽቶች አሉ። እነዚያን ሁሉ ወደ ኋላ ዞር ብዬ ሳስብ በሕይወት ኖሬ ከሁኔታዎች ሁሉ አልፈን ያ ሁሉ ሲሆን ባለቤቴ ከኔ ጋር ዋጋ የከፈለች ናትና ዛሬ በጌታ ፊት አክብሮት አለን። እኔ ቆሜ ነው የማከብራችሁ። ጌታ ኢየሱስ ይባርካችሁ ይህንን ትልቅ ፍቅር ስላሳያችሁ። ጌታ ይባርካችሁ። አመሰግናለሁ። የተወደዳችሁ ተመልካቾቻችን ከመጋቢ ዮሐንስ ባሰና ጋር የነበረን ቆይታ በጣም አስተማሪ ነው። በቤተ ክርስቲያናችን ብዙ ገድል ያላቸው ለክርስቶስ ኢየሱስ ፈጽሞ የኖሩ ብዙ ወንድሞች አባቶች እናቶች አሉን። ዛሬ በጣም የሚገርም ምስክርነት ነው የሰማነው። ለኢትዮጵያ ቃልዮት ቤተ ክርስቲያን የመጀመሪያ ወጣቶች አገልግሎት አስተባባሪ ከሆኑት ከጋሽ ዮሐንስ ጋር ያሳለፍነው ጊዜ ይህን ይመስላል። እሳቸው እንዳስተላለፉት ለዚህ ወንጌል እንድንኖር ለዚህ እውነት እንድንኖር ቤተክርስቲያናችንን በንጽህና እንድናገለግል አደራ ማለት እንፈልጋለን። በጣም ግሩም የገና ወይም የኢየሱስ ክርስቶስ ልደት መታሰቢያን አድርገናል። ስለ ሁሉ የእግዚአብሔር ስም የተመሰገነ ይሁን። አክብራችሁ ቤታችሁን ከፍታችሁ ስለተቀበላችሁን ስላስተናገዳችሁን ከእናንተ ጋር ይህንን ግሩም ጊዜ እንድናሳልፍ ስለፈቀዳችሁልን በኢትዮጵያ ቃልዮት ቤተክርስቲያን ጠቅላላ ወጣቶች ስም ምስጋናዬን ማቅረብ ወዳለሁ።
يجيتا يسوس كريستوس سلام كولا شوغاريو Jesus.